በኢትዮጵያ ሁሉንም ያሳተፈና የተሳካ የሽግግር ፍትህ ለማካሄድ ሰላምን ማረጋገጥ ቀዳሚው ተግባር ሊሆን እንደሚገባ ተገለጸ። ለዚህም መንግስትን ጨምሮ የሚመለከታቸው አካላት ኃላፊነታቸውን ሊወጡ እንደሚገባም ተገልጿል። መሀሌት ታደለ በዚህ ጉዳይ ላይ ከሰብአዊ መብት ተሟጋችና የህግ መምህሩ በፍቃዱ ድሪባ ጋር ቆይታ አድርጋለች። እንከታተለው። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ባለሙያና የህግ መምህር በፍቃዱ ድሪባ ለቃለ ምልልሱ ፈቃደኛ ስለሆኑልኝ አመሰግናለሁ። እኔም በጣም አመሰግናለሁ። የሽግግር ፍትህ ምንድን ነው? አስፈላጊነት ውስጥ እንዴት ይገለጻል? ከሚለው ጥያቄ እንነሳ። አንድ ማህበረሰብ ወይም አንድ ሀገር ከነበረበት የሚኖርበት ቀውስ ካለ፣ የሰብአዊ መብት ጥሰቶች ካሉ፣ የጋራ የሆነ ትርክት መግባባት ከሌለው ችግር ውስጥ ይወድቃል ማለት ነው። ስለዚህ እንደዚህ ያለ ማህበረሰብ ከዛ ችግር እንደ ማህበረሰብ ለሚያጋጥም ችግር ከዛን አይነት ችግር ውስጥ ለመውጣት እና ወደ ሌላኛው አይነት ማህበረሰብ ወይንም ደግሞ ሰላም ያለበት የጋራ ትርክትና መግባባቶች ያሉበት የሰብአዊ መብቶች የሚከበሩበት ዲሞክራሲያዊ ስርዓት የሚሰፍንበት ዲሞክራሲያዊ ተቋማት ገዝፈው የህዝብ አመኔታን በደንብ ይዘው የሚገነቡበት ስርዓት ለመገንባት የሚደረግ የሽግግር ድልድይ ነው ልንለው እንችላለን። የሽግግር ፍትህን ለማካሄድ መታለፍ ያለባቸው መንገዶች ምንድን ናቸው? ሂደት ውስጥ ምንድን ነው የሚመስለው? እውነትን ይፈልጋል። እውነትን ማረጋገጥ ይፈልጋል። ጥፋት የፈጸሙ አካላትን ተጠያቂ ማድረግን ይፈልጋል። የሽግግር ፍትህ ማለት ነው። ሁለተኛው ኤሌመንቱ ይሄ ነው። ያጠፋው አካል ሊክስ ይገባል፣ የተበደለው ደግሞ ሊካስ ይገባል። ይህንንም ይይዛል የሽግግር ፍትህ። ችግሩ ደግሞ በአራተኝነት ድጋሚ እንዳይፈጠር ግጭት ከነበረ ወደ ግጭት ማንመለስበት፣ የመብት ጥሰት ከነበረ ወደዛ የመብት ጥሰት የማንመለስበትን ስርዓት የሚገነባ ሂደት ነው ማለት ነው። በኢትዮጵያስ ደግሞ የሽግግር ፍትህ ዘላቂ ሰላም በማምጣት በኩል ምን ፋይዳ ይኖረዋል ተብሎ ይጠበቃል? ኢትዮጵያ የሽግግር ፍትህ የተሳካ ባታደርግም በተለያየ ጊዜ ሽግግር የመንግስት ሽግግር አድርገናል። ፍትህን ለማረጋገጥም ደግሞ በተወሰነ ደረጃ ሙከራ ጀምሮ ነበር። የኢህአዴግ መንግስት ከመጣ በኋላም አንደኛው ያደረገው ነገር የደርግ ባለስልጣናትን ተጠያቂ የሚያደርግ የልዩ አቃቤ ህግ አቋቁሞ ነበረ። በዛም እስከ ሞት ፍርድ ድረስ እንዲወሰን አድርጓል። አሁን እነዚህ ሁሉ ከዛ በኋላ ደግሞ በ2010 አሁን ያለው መንግስት ከመጣ በኋላ ማለት ነው፣ ፕራይም ሚኒስትር አብይ አህመድ አንደኛው ያደረጉት ነገር በፓርላማ ላይ ፐብሊክ አፖሎጂ ለምሳሌ ይቅርታ መጠየቅ ነበረ፣ መንግስት ለሰራው ስራ ማለት ነው። የሽግግር አካላት ከሚባሉት ናቸው። በነገራችን ለእነዚህ ከአንድ ነገር ወደ አንድ ነገር በምንሸጋገር ሰዓት የተሞከሩ ሙከራዎች ነበሩ። እኔ እነዚህን ሁሉ ሙከራዎች ጎልደን ኦፖርቹኒቲ ነው የምላቸው፣ ዘ ሎስት ጎልደን ኦፖርቹኒቲ ወይንም ደግሞ ያጣናቸው ወርቃማ እድሎች ነው። ስለዚህ ሁለት ነገር በጣም ኢምፖርታንት ነው እኔ የምጠብቀው በዚህ የሽግግር ፍትህ። አንደኛው ሰላም ነው፣ የተረጋጋ ሰላም። ሰላም ማለት ኔጌቲቭ የግጭት አለመኖር ብቻ አይደለም፣ ከዛም ያለፈ ሰዎች እፎይ ብሎ የሚኖሩበት ሀገር እንዲኖረን ጠብቃለሁ። ሁለተኛው ደግሞ ፍትህ ነው። አሁን ኢትዮጵያ ላይ ካለው ነባራዊ ሁኔታ አንጻር ሂደቱን እንደ ባለሙያ እንዴት ይገመግሙታል? በነገራችን ላይ የሽግግር ፍትህ በመቶ ዓመት አንዴ ወይንም ደግሞ አንዴ ከተደረገ በኋላ ድጋሚ የማይመለስ የተሳካ ያደረጉ ሀገራት በቃ አንዴ አድርገው ለዘመናት በሰላም የሚኖሩ ሀገራት አሉ። ፌል ካደረገ ደግሞ ቀውሱ ከነበረው በላይ ነው የሚሆነው። ምክንያቱም ተስፋ እያደረገ ያለ ሰው እህ ብሎ የሚጠብቀው በጣም ብዙ ሰው አለ። ዝም ያለ ሳይለንት ማጆሪቲ የምንለው ወይንም ደግሞ አብዛኛው ብዙሃን፣ ዝም ያሉ ብዙሃኖች አሉ። እነዚህ ብዙሃኖች ሰላምን ይፈልጋሉ፣ ፍትህን ይፈልጋሉ። ስለዚህ በሽግግር ፍትህ የሚመጣውን ነገር ለመቀበል ዝግጁ የሆነ ስርዓትም ያስፈልጋል። የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ባለሙያና የህግ መምህር በፍቃዱ ድሪባ ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። በኢትዮጵያ ውስጥ የተፈጸሙና እየተፈጸሙ ያሉ የመብት ጥሰቶችን በዘላቂነት ለማስቆም የሽግግር ፍትህን መጠቀም ይገባል ሲሉ የተፎካካሪ ፓርቲ ተወካዮች ተናገሩ። በሽግግር ፍትህ ችግሮች እንዲፈቱ ሂደቱ ገለልተኛ እንዲሆንም የፓርቲ ተወካዮች ጠይቀዋል። የሽግግር ፍትህን ከፖለቲካ ጣልቃ ገብነት ነጻ በማድረግ በደል የተፈጸመባቸው ዜጎችን በመካስና የወንጀል ተጠያቂነትን በማረጋገጥ ዘላቂ ሰላምን እውን ማድረግ እንደሚገባም ገልጸዋል። ንብረት የተሆነ ተጨማሪ ያለው። ባለፉት ዓመታት ለተፈጸሙና እየተፈጸሙ ላሉ የሰብአዊ መብት ጥሰቶች የወንጀል ተጠያቂነትን ያረጋግጣል የተባለው የሽግግር ፍትህን ለመተግበር የፖሊሲ ዝግጅት ተጠናቋል።
ረቂቅ የፖሊሲ ሰነዱ ላይ ሐሳባቸውን የሰጡን የተፎካካሪ ፖለቲካ ፓርቲ ተወካዮች ገለልተኛነቱን ጠብቆ ወደ ተግባር የሚገባ ከሆነ እየገጠሙ ላሉ ችግሮች ዘላቂ መፍትሄ ያስገኛል ሲሉም ተናግረዋል። ታቾርዶ ተግባራዊ ሊደረግ ከቻለ እጅግ የሆነ ውጤት ይመጣል ብዬ በግል ያስባለሁ። ለወደፊት ለሚኖረን የተሻለ የሀገር ግንባታ የተሻለ አስተዋጽኦ ያደርጋል ብዬ ራሴን ግምት ሰጣለሁ። እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን ታሳቢ ያደረገ ዘላቂ መፍትሄን ለመፈለግ የሚያስችል ፖሊሲ ዝግጅት ነው እየተደረገ ያለውና ይሄ እጅግ በጣም ጠቃሚና ወሳኝ ነው ብዬ ነው ወቅቱን የተጠበቀ ነው ብዬ ነው የምለው። ኢትዮጵያ ውስጥ መንግስታት በተቀያየሩ ቁጥር በሰባዊ መብት ላይ ጥሰቶችን ፈጽመዋል የተባሉ ወንጀለኞችን በሽግግር ፍትህ ተጠያቂ ለማድረግ ሙከራዎች መደረጋቸው ይጠቀሳል። ይሁን እንጂ ሂደቱ ላይ በሚያጋጥሙ ችግሮች ሙከራዎች ሲስተጓጉሉ ታይቷል። ታደርግ ሙከራ አድርጓል። በኢሃዴግ ጊዜም ኢሃዴግ ከመጣ በኋላ ይሄንን ችግር ሊፈታ የሚችል አቋቁሞ ወደ ስራ ገብቷል። ከዛ በኋላም ከለውጥ በኋላም ደግሞ የሰላም እና የርቅ ኮሚሽን ተብሎ ተቋቁሞ እንደዚህ አይነት ስራዎች ተጀምረው ነበር። መስተካከል ያለባቸው ከአሰራር አንጻር፣ ከአደረጃጀት አንጻር፣ ከፖሊሲ አንጻር መፈታት ያለበት ነገር በትክክሉ ስላልተፈታ መፍትሄ ሊገኝለት አልቻለም። በዚህ አይነት መልኩ ፖሊሲ ተዘጋጅቶ መወያየቱ ነገም ተግባራዊ ለማድረግ ምቹ ሁኔታ ይፈጥራል የሚል ነውና ሁላችንም ግን በዚህ ፖሊሲ ላይ የየራሳችንን ግብአት ሰጥተን ፖሊሲው በአፋጣኝ ጸድቆ ወደ ትግበራ የተለያዩ መመሪያዎች አዋጆች ተዘጋጅተውለት ወደ ትግበራ መግባት መቻል አለብን። ሀገራችን ያለችበትን ሁኔታ እጅግ በጣም አሳሳቢ ስለሆነ ዜጎች በሰላም ወጥተው መግባት መቻል አለባቸው። ትላንት የተፈጸሙ ወንጀሎች፣ ሰብአዊ መብት ጥሰቶች እነሱን እያነሳን ለዛሬ ደግሞ ሌላ ቁርሾ እየፈጠርን መሄድ የለብንም። በረቂቅ የሽግግር ፍትህ ፖሊሲ ሰነዱ ላይ የወንጀል ተጠያቂነትን ማረጋገጥ፣ ምህረትና የካሳ አሰጣጥ፣ እውነት ፍለጋ እንዲሁም የተቋማት ማሻሻያ ስራዎች እንዴት እንደሚፈጸሙ ተቀምጧል። በሰነዱ ላይ የተቀመጡ አሰራሮችን በመተግበር ለችግሮች ዘላቂ መፍትሄ ለመስጠት ሂደቱ ከፖለቲካ ጣልቃ ገብነት ነጻ ሊሆን እንደሚገባው የፓርቲ ተወካዮች ያነሳሉ። የፖለቲካሊ ምንም አይነት ችግር እስካልገጠመው ድረስ ጉዳዩ የማይፈጸምበት የማይካተትበት እንደውም ሞር ባህላችንን ያካተተ ሰዎች ደግሞ ተጎድተናል ተጠቅተናል ቢሉ ማህበረሰቦች መካስ ይቅርታ መጠየቅ የሚችሉበት ሁኔታ ኢትዮጵያውያን ለዚህ ዝግጁ ነንና የተሻለ ይሆናል ብዬ ገምታለሁ። እስካሁን ድረስ ግጭት ውስጥ ነው ያለነው፣ ጦርነት ውስጥ ነው ያለነው። በተለያየ አካባቢ ደግሞ ጠመንጃ ታጥቆ ህዝብን አካባቢን ማህበረሰብን እያጠቃ ያለ ኃይል ነው ያለውና እነዚህ ሁሉ ከቀድሞ ጀምሮ እየተፈጸሙ ያሉ ጥሰቶች መፍትሄ ሊበጅላቸው ይገባል የሚል ነገር አለን። ትርክቶች አሉን። እነዛ ትርክቶቻችንን በምን አይነት ማስረጃና በምን አይነት የትርክት ሁኔታ ነው ለማህበረሰባችን አሳውቀን ዛሬ ለገባንበት ሁኔታ ያበቃን የሚለውን ፖለቲከኞቻቸውም ተረጋግተን ተደማምጠን ምርጫ የሌላት ሀገራችንን በተሻለ ሁኔታ እየተነጋገርን የምናሳልፍበት ሁኔታ ቢመረጥ የተሻለ ይሆናል። ፖሊሲው ይሄንን ከሞላ ጎደል ያካትታል። ያፈጻጸም ሁኔታ ችግር ካልገጠመው በስተቀር የሽግግር ፍትህ ሂደቱ ከየትኛው ጊዜ ይጀምር የሚለው በርካቶችን ሲያከራክር የነበረ ጉዳይ ነው። በረቂቅ ፖሊሲ ሰነዱ ላይ ግን ለክስ ጉዳዮች ከ1987 ጀምሮ እንዲታይ ያስቀመጠ ሲሆን እርቅን በተመለከተ ደግሞ መረጃና ማስረጃ እስከተገኘበት ጊዜ ድረስ ሊሆን ይገባል ይላል። እዚህ ጉዳይ ላይ እንቆያለን። ሁለት እንግዶችን እዚህ ስቱዲዮም እንደዚሁም ደግሞ ኦንላይን ላይም ጋብዘናል። አዎ፣ እንግዶቻችን እዚህ ስቱዲዮ የሚገኙት በፍትህ ሚኒስቴር ከፍተኛ የአቃቢ ሕግና የሽግግር ፍትህ ረቂቅ ፖሊሲ አዘጋጅ የባለሙያዎች ቡድን አባል አቶ ሲሳይ አስፋው እዚህ ስቱዲዮችን ይገኛሉ። እንዲሁም ደግሞ በቀጥታ መስመራችን ዶክተር ማርሸት ታደሰ በሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ የወንጀል ሕግ መምህርና የቀድሞ የሽግግር ፍትህ ባለሙያ ናቸው። ሁለቱንም እንግዶቻችን እናመሰግናለን። እንግዶቻችንን ጥቂት እናቆያቸውና ደግሞ አንተነህ ተጨማሪ መረጃዎችን የሚያጋራን ይሆናል። መልካም። እንግዲህ ስለ ሽግግር ፍትህ ሲነሳ ከቅርብ ጊዜ ወዲህ የሀሳብ አዲስ እንደሆነ ነው ሰው የሚያስበው። ምንድን ነው የትራንዚሽናል ጀስቲስ ወይም የሽግግር ፍትህ የሚለው ነገር ስንመለከት አጠር አጠር ያሉ ሀሳቦችን አነሳና ሁለቱም እንግዶች ደግሞ ተጨማሪ ሀሳቦችን ያዳብሩበታል። የሽግግር ፍትህ ምንድን ነው የሚሉ ሶስት ጽንሰ ሀሳቦችን ይዟል። አንደኛው ተጠያቂነት ፍትህና እርቅ ማረጋገጥን ይይዛል። ዘላቂ ሰላምን ማረጋገጥ
እንደ ሀገር ለዚሁም የህግ የበላይነትን ለማስከበር ወሳኝ ሚና ይጫወታል ተብሎ ይታሰባል። ከዚህ በተጨማሪ የሽግግር ፍትህ ዓላማዎች በአንድ ሀገር ላይ እንዲተገበር ማድረግ ያሉትን ዓላማዎች ስንመለከት የመጀመሪያው ከዚህ በፊት ተደረጉም አልተደረጉም በስማ በሎም ሲነገሩ የነበሩ ነገሮችን እውነትን መፈለግና ማወቅ ትክክለኛ ፍትህ ወይም ርዕትህ ለመስጠት ያስችላል የሚል ሐሳብ አለ። የተጎዱ ሰዎችን መልሶ ለማቋቋም እንደዚሁም ደግሞ የወንጀል ተጠያቂነትን ማረጋጋት ተመሳሳይ ነገር ዳግም እንዳይከሰት ማድረግ በተለይ ደግሞ ለመጪው ትውልድ ከባለፈው ተምረን እንዴት ይሄን ችግር እንሻገር የሚለውን እንደ ሌሰን ወይም እንደ ትልቅ ምዕራፍ እንዲወሰድም ያስችላል ማለት ነው። ምን ይመስላል በዚህ በትራንዚሽናል ጀስቲስ ወይም ደግሞ በሽግግር ፍትህ ላይ የሌሎች ሀገራት ተሞክሮ ምን ይመስላል ብለን ስንመለከት በተለይ በአህጉራችን አፍሪካ ላይ ስንመለከት ደቡብ አፍሪካ እንደዚሁም ሴራሊዮን፣ ጋምቢያ፣ ሩዋንዳ ከሌሎች ዓለማት ላይ ደግሞ ቺሊና ዩጎስላቪያ የሽግግር ፍትህን ተጠቅመው ውጤታማ ሆነውበታል። ዘላቂ ሰላምን አስፍነውበታል። የተጎዱ ዜጎቻቸውን አድነውበታል፣ አክመውበታል። እንደዚሁም ደግሞ ጽኑ መሰረትን ወይም ጽኑ ሰላምን ማፍጠን ወይም ደግሞ ማስፈን ችሏል ማለት ነው። እስካሁን በኢትዮጵያ የሰሩ ስራዎች ምን ይመስላል? የሽግግር ፍትህን ተግባራዊ ከማድረግ አንጻር ኢትዮጵያ ውስጥ እንዲሰፈን ከማድረግ አንጻር ምን ተሰሩ ስንል የሽግግር ፍትህ ባለሙያዎች ቡድን ተቋቁመዋል። ሪክ ፖሊሲ የማዘጋጀትና በርካታ ስራዎች ውይይት ማካሄድ፣ ግብዓቶችን ማሰባሰብ፣ እንደዚሁም ደግሞ ቀደም ሲል እንደገለጽኩት የሽግግር ፍትህ ፖሊሲ የማዘጋጀት በርካታ ስራዎችና መሰናዶዎች ሲካሄዱ ነበሩ። አሁን ሁለት እንግዶች አሉ። ወደዛ እንሄድና ያነሳናቸውን ሀሳቦች ላይ ተጨማሪ ውይይቶች እናደርጋለን። መልካም፣ አንተን እናመሰግናለን። ለሁለቱም እንግዶች በቅድሚያ የምናቀርበው ጥያቄ አቶ ሲሳይ እርስዎን እዚህ እናስቀድምና የሽግግር ፍትህ የኢትዮጵያን ዘላቂ ሰላም ከማረጋገጥ አንጻር ያለው ፋይዳ እንዴት ይገለጻል ከሚለው እንጀምር። እሺ፣ አመሰግናለሁ። ቀደም ለመግለጽም እንደተሞከረው እንግዲህ የሽግግር ፍትህ በዋናነት ተግባራዊ የሚደረገው በቀደመው ጊዜ በሰፊ የሰብአዊ መብት ጥሰቶች፣ በፍትሃዊነቶች፣ በማህበራዊና ኢኮኖሚያዊ ፍትሃዊነቶች ላይ ያለፉ ማህበረሰቦች በደሎች፣ ጥሰቶች አሉ፣ መውጣት የሚገባቸው እውነቶች፣ መካስ የሚገባቸው ተጎጂዎች ያሉበትን ስርዓትን በማሻሻል ወደፊት የሚጓዝ ማህበረሰብን መፍጠር፣ ሰላማዊ ማህበረሰብ፣ ሰላማዊ ሀገር፣ ፍትሃዊነቶች የሚስተካከሉበት፣ እውነቱ የሚወጣበት፣ ተጎጂ ደግሞ ከጉዳቱ የሚካስበት እና የኋላውን ብቻ እያሰበ ከሚኖር ማህበረሰብ ወደፊቱን የሚያስ ማህበረሰብ ከመፍጠር አንጻር ትልቅ ሚና አለው። በዚህ ረገድ እንግዲህ በኢትዮጵያ ውስጥም ተግባራዊ ሊደረግ የታሰበው የሽግግር ፍትህ እነዚህን ዓላማዎች በአግባቡ ለማሳካት የሚረዳ በተለይ ደግሞ እንግዲህ እንደምናውቀው በተለያዩ ምክንያቶች ከፍተኛ የሆነ የሰላም እጦት አለ። እነዚህ የሰላም እጦቶች በአንድም ሆነ በሌላ መልኩ ቀድሞ ከነበሩ መፍትሄ ካልሰጣቸው ጉዳዮች ያመነጩ አሉ። ብዙ ጥያቄዎች የሚያነሱ አካላቶች አሉ። እነዚህ አካላቶች ደግሞ ምላሽ ሊያገኙ ይገባል። ስርዓት በተበጀለት መልኩ ጥያቄ የሚደረገው አካል ተጠያቂ ሊደረግ ይገባል። በሂደቱ ደግሞ ተጎጂ የሆነ አካላቶች ደግሞ ተገቢ የሆነ የመካከሻ ሊደረግላቸው ይገባል። እውነት ደግሞ መውጣት ያለበት ደግሞ እውነት ተፈልጎ ደግሞ ይፋ መደረግ ስርዓቱን ተከትሎ ይፋ መደረግ አለበት። ስለዚህ በዚህ ረገድ ይህንን ተግባራዊ በማድረግ የሽግግር ፍትህ አንጻራዊነት የተሻለ እና ሰላማዊ ማህበረሰብ ከፍጠር አንጻር የራሱ አስተዋጽኦ ይኖረዋል ማለት ነው። እስቲ ወደ እንግዳችን ኦንላይን ላይ ካሉት ወይም በቀጥታ መስመር ላይ ከሚገኙት ዶክተር ማርሸት ታደሰ ጋር እንሂድ። ዶክተር እንደምን አመሹ? ቀደም ሲል እንግዲህ እዚህ ስቱዲዮ ያሉ ባለሙያዎች ያነሱትን ሀሳብ እኔም ያቀረብኩትን ስላይድ ወይም ፕሬዘንቴሽን ላይ ሰምተዋል እና በኢትዮጵያ የሽግግር ፍትህን ለማከናወን የተለያዩ ተግባራት ሲሰሩ ቆይተዋል። እኔም ያነሷቸው ሶስት ነጥቦች ነበሩ። የእስካሁኑ ሂደት ምን ይመስላል? ምንስ ያመላክታል ስኬቱ ላይ? አመሰግናለሁ። እንደ መጀመሪያ አንዳንድ ከሽግግር ፍትህ ጽንሰ ሀሳባዊ ጉዳዮች ብነሳ የሽግግር ፍትህ እንግዲህ ውስብስብ የሆኑ መጠነ ሰፊ በብዛት በአይነታቸው ግዝፈት ያላቸው ግሌ ሰብአዊ መብት ጥሰቶችን በአግባቡ ፈቶ ዳሶ የተሟላ መፍትሄ ሰጥቶ ዘላቂ ሰላም፣ እርቅ፣ የህግ የበላይነትና ተጠያቂነት ያለበት ስርዓት ለመገንባት ለመፍጠር የሚረዳ አንድ የሰላም ግንባታ ስልት መንገድ ነው ማለት ነው። በኢትዮጵያ ውስጥ እንግዲህ በተለያዩ ጊዜ ሀገራችን የተለያዩ አይነት ያላቸው ሽግግሮች ውስጥ ብታልፍም እና የተወሰኑ የሽግግር ፍትህ አይነቶች ቢተገበሩም የታሰበውን የታለመውን ዓላማ ዘላቂ ሰላም፣ እርቅ፣ ተጠያቂነት፣ የህግ በላይነት በማስፈን
በደሎች ጥሰቶች እንዳይደገሙ ለማድረግ ያረጉት አስተዋጽኦ እንብዛም ነው። ስለዚህ አገራችን ከተረጋጋሚ ግጭቶች መጠነ ሰፊ ሰብአዊ መብት ጥሰቶችና ዘላቂ ሰላም ያለባት ልትሆን ስላልቻለች እና በተለያዩ የአምባገነናዊ ስርዓት አውድ ውስጥ በግጭት ውስጥ የተፈጸሙ በደሎች ኢፍትሃዊነቶች ደግሞ የተሟላ መፍትሄ ስላልተሰጣቸው የሽግግር ፍትህ መተግበር ያስፈልጋል በሚል የባለሙያዎች ቡድን ተቋቁሞ ይህ ባለሙያዎች ቡድን ላለፉት 8-9 ወሮች ሀገር አቀፍ ግብአት የማሰባሰብ ስራዎች በመስራት ለኢትዮጵያ ቁስል ለኢትዮጵያ ውስጥ የተፈጸሙ ኢፍትሃዊነቶች በደሎች ዘላቂ ሰላም ለማምጣት እርቅ ለማስፈን የተሟላ መፍትሄ ለመስጠት የሽግግር ፍትህ ፖሊሲ ማዕቀፍ ህዝብ መክሮበት ዘክሮበት ሐሳብ ሰጥቶበት ረቂቅ ተዘጋጅቶ ለፍትህ ሚኒስቴር እንደ ባለሙያዎች ቡድን አስረክበናል ማለት ነውና አሁን በኢትዮጵያ ያለው ሂደት የህዝብ ግብአት ምክክር ላይ መሰረት ያደረገ ፖሊሲ ረቂቅ በባለሙያዎች ቡድን ተዘጋጅቶ ለመንግስት አስረክበናል እንደ ባለሙያ ቡድን ማለት ነው። መልካም ዶክተር ማርሸት እንመለሳለን ወደ እርስዎ። ወደ አቶ ሰይ እንምጣ። የሽግግር ፍትህን በተመለከተ ቀጣይ ከፍትህ ሚኒስቴር የሚጠበቁ ስራዎች ምንድናቸው? እንግዲህ የሽግግር ፍትህ ፖሊሲን በሚመለከት ረቂቁ እንደተባለው ዶክተር እንደገለጸው ተዘጋጅቷል። ረቂቁ ከተዘጋጀ በኋላ ረቂቁ ላይ ግባት የማሰባሰቢያ መድረክ እንዲሁ ተደርጓል። አራት መድረኮች እንደዚህ በእነዚህ አራት መድረኮች የተገኙ ግባቶችን ደግሞ በረቂቁ የማዳበር ስራ ተሰርቷል። ስለዚህ አሁን ረቂቁን አጠናቆ ለሚመለከተው ክፍል ወይም ለሚኒስትሮች ምክር ቤት ማቅረብ ነው ማለት ነው ቀጣይ የሚከናወነው ተግባር። ዶክተር ወደ እርስዎ እንመለስና ቀደም ሲል እኔም ፕሬዘንቴሽን ላይ ያነሳዋቸው የሌሎች ሀገራት ተሞክሮን አንስተናል። ለምሳሌ ደቡብ አፍሪካ፣ ናሚቢያን፣ ቺሊ፣ ዩጎስላቪያ ያን አንስተናል። የእነሱን ተሞክሮ ስናነሳና ሌሎችም ሀገራት ተሞክሮ ስናነሳ ምን ተጠቀሙ? ያለፈውን እንዲረሱ ትክክለኛ ፍትህ በማምጣት ማህበረሰቡን ወደፊት በማሻገር ረገድ ምን ተጠቀሙ? እንደ ማሳያዎች ምን ጠቅስ? ይሄ መሰረታዊ ጥያቄ ነው። እንግዲህ የሽግግር ፍትህ ቀደም ለመጥቀስ እንደሞከርኩት ሀገሮች ከአውዳሚ ግጭት ወይም ደግሞ ጭቆና አምባገነናዊ ስርዓት በነበረበት ብዙ አይነት የሰብአዊ መብት ጥሰቶች፣ መዛነፎች፣ ኢፍትሃዊነቶች ይፈጸሙባቸዋል። እነዚህን በተለመደው ስልትና ዘዴ ፈቶ ዘላቂ ሰላም አስፍኖ የተጎዱ ማህበረሰባዊ እሴቶች ግንኙነቶችን ጠግኖ መልሶ መላልሶ ተመሳሳይ ግጭት ውስጥ በደል ውስጥ የማይገባ ሀገር ትናንት ዛሬን የማያበላሽበት በትናንት ማይጣላ ህዝብና ሀገር ለመገንባት መደበኛው ፍትህ ስርዓት መደበኛው አካሄድ እንብዛም አይረዳም። ለምን? የችግሩ መጠን የበደሉ የጥሰቱ አይነት በጣም ግዙፍ ነው፣ መጠነ ሰፊ ነው። ስለዚህ የመሻገሪያ መንገድ ትናንትን በአግባቡ ፈቶ ትናንት ለዛሬ ግጭት፣ ትናንት ለዛሬ መጣላት፣ ትናንት ለዛሬ መፈናቀል፣ መሞት ምክንያት እንዳይሆን ቤንዚል እንዳይሆን በተገቢው ለመፍታት የሽግግር ፍትህ አንድ የሰላም ግንባታ መሳሪያ ሆኖ ብዙ ትሩፋቶችን ብዙ ሀገሮች ላይ አትርፏል፣ አስገኝቷል፣ ፋይዳ አምጥቷል። ለምሳሌ ላቲን አሜሪካ ሀገሮች ውስጥ አሁን ያሉት ብዙ የላቲን አሜሪካ ሀገሮች ወደ ዲሞክራሲያዊ ሽግግር የመጡበት ሰላም ዘላቂ ሰላም የገነቡበት የህግ በላይነትና ተጠያቂነት ያለበት ስርዓት ያመጡበት አንዱ ስልት የሽግግር ፍትህ ነው። የሽግግር ፍትህ በእርግጥ ብቸኛ የሰላም ግንባታ መሳሪያ አይደለም። ከሌሎቹ ጋር አዋህደን አመጋግበን ከተጠቀምነው ነው መልሰን መላልሰን ከግጭት ውስጥ ለመውጣትና እርቅ ለማምጣት የሚረዳውና ቅድም የጠቃቀስካቸው ሀገሮች በላቲን አሜሪካም ያሉ አውሮፓም፣ ሌሎች ሀገሮች አፍሪካም ከሳውዝ አፍሪካ እስከ ጋምቢያ፣ ከሴራሊዮን እስከ ሌሎች የአፍሪካ ሀገሮች ትናንታቸውን በአግባቡ ፈተው የተሟላ መፍትሄ ሰጥተው እርቅ እንዲሰፍን አድርገው ተጠያቂነት አምጥተው ከተመሳሳይ ግጭት ውስጥ መገፋፋት ውስጥ አምባገነናዊ ስርዓት ውስጥ ሊወጡ የቻሉት የሽግግር ፍትህን በመጠቀም ነው። እንግዲህ የሽግግር ፍትህ ትልልቅ ግቦች አሉት። አንደኛው የሽግግር ፍትህ መሰረታዊ ግብ ተጠያቂነትን በተሟላ መንገድ ማስፈን ነው። ሌላው የተሟላ እውነት ማውጣት። አንዳንዴ ትናንት ላይ መግባባት አይኖርም፣ ትናንት ላይ ተመሳሳይ አመለካከት አይኖርም። ይሄ ብቻ ሳይሆን ትናንት ያ ሁሉ ጉልህ የሰብአዊ መብት ጥሰት፣ በደል፣ ኢፍትሃዊነት በወንድማማቾች መካከል ለምን ተፈጠረ፣ ማን ምን እንዴት አደረገ የሚለው
ለዛሬ ክርክርና ግጭት ምክንያት ይሆናልና ይሄንን በአግባቡ ፈቶ ለይቶ በቅንነት የተሟላ ዑነትና የጋራ ትርክት አውጥቶ ወደፊት ለመሄድ ትናንት ለዛሬ እንቅፋት እንዳይሆን ትናንት ለዛሬ ግጭት ምክንያት እንዳይሆን ለማድረግ ችሯል ማለት ነው። በርግጥ የሽግግር ፍትህ እነዚህን አላማዎች ግቦች ሊያሳካም ይችላል የሀገሪቱን አውድና ባህል ወግ ሲመስል ነው። ለሳውዝ አፍሪካ የሰራው ለሴራሊዮን የሰራው ለጀርመን ሀገር የሰራው ላቲን አሜሪካ ሀገሮች ውስጥ የሰራው ሽግግር ፍትህ ለኢትዮጵያ መነሻ ተሞክሮ ሊሆን ይችላል። ግን የኢትዮጵያ ችግር የኢትዮጵያ ታሪክ የኢትዮጵያ ባህል የተለየ ነው። የሽግግር ፍትሃችን የኢትዮጵያን ቁስል የኢትዮጵያን በደል የኢትዮጵያን እሴቶች መምሰል አለበት በሚል አረዳድ ነው። እኛም እንደ ባለሙያ ቡድን ከ80 በላይ መድረኮች ኢትዮጵያኖች ቁስላቸው እንዴት ቢፈታላቸው እርቅ በምን አይነት መንገድ ሊሰፍን ይችላል ተጠያቂነት በምን አይነት መንገድ ብናደርግ የተሻለ ነው መልሰን መላልሰን ግጭቱስ ከመግባት ምንወጣው በየትኛው መንገድ ብንሄድ ነው ብለን የኢትዮጵያን ማህበረሰባዊና ፖለቲካዊ አውድ የሚመስል የሽግግር ፍትህ ለማርቀቅ ሙከራ የተደረገው ማለት ነው። መልካም ዶክተር በጣም ነው እናመሰግነው ለሰጡን አሳይት። እንደው አንድ የግንዛቤ ጥያቄ ላንሳና ሌላ ጥያቄ ካለሽ ምክንያት አዞሽ ሳይ የሽግግር ፍትህ ከመደበኛ የፍትህ ስርዓት በምን ይለያል? የግንዛቤ ጥያቄ ጥሩ። እንግዲህ የሽግግር ፍትህ በዋናነት ቀደም ስንጠቅስ እንደነበረው ለዘመናት ሲንከባለለው የነበሩ ጥሰቶች መደሎችን ነው የሚዳስሰው። በተለያዩ ጊዜያት ረጅም አመታት የተፈጸሙ የሰብአዊ ጥሰቶች በተለያየ አካላት በመንግስትም ሊሆን ይችላል ሌሎች በተለይ በሌሎች መንግስት ባልሆኑ የመንግስት ከመንግስት ውጪ ባሉ ቡድኖች የተፈጸሙ ጥሰቶች አሉ። በርካታ ተጎጂዎች ያሉበት ነው። በርካታ ደግሞ አጥፊዎች ያሉበት ነው። ሶ እንደ ሀገር መሻገር አለበት ተብሎ ተግባራዊ የሚደረግ ስርዓት ነው። በመደበኛው ስርዓት እንግዲህ እንደ አይነት ነገሮችን መፈጸም አይቻልም። በርካታ አጥፊዎችን ተጠያቂ ማድረግ አይቻልም። በርካታ ተጎጂዎችን መካስ አይቻልም። የማስ ጉዳይ ነው። አዎ በከፍተኛ ሁኔታ ነው ልዩን አካሄዱ ተግባራዊ የሚደረግበትን የተቋማዊ አደረጃጀቱም እንዲሁ ከመደበኛ ሁኔታ በተለየ ሁኔታ ነው። የሽግግር ፍትህን ከፖለቲካ ጣልቃ ገብነት ነጻ አድርጎ ስኬታማ እንዲሆን ለማድረግስ ምን መደረግ አለበት? ጥሩ። እንግዲህ የሽግግር ፍትህ እንደተባለው ከፖለቲካ ጣልቃ ገብነት ነጻ ሊሆን ይገባል። አንደኛው በረቂቅ የሽግግር ፍትህ ፖሊሲ በተካተተው አንደኛው የባለድርሻ አካላት ሚና አለ። ከነዚህ ባለድርሻ አካላት መካከል መንግስታዊ ተቋማት አንደኞቹ ናቸው። ስለዚህ ረገድ መንግስታዊ ተቋማት ሌሎችም አካላት ውስጥ ትልቅ ሚና አላባቸው። የመንግስታዊ አካላት ደግሞ በዋናነት እንግዲህ ከየትኛውም ሂደቱን ከሚያደናቅፍ የትኛውም ጉዳዮች መራቅ ሂደቱ ግልጽ የሆነ ፍትሃዊነት የተሰፈነ ሁሉንም ማስተናገድ የሚችል እንዲሆን ትልቅ ኃላፊነት አለባቸው። ከመንግስታዊ ተቋማት ውጪ ደግሞ ሌሎች መንግስታዊ ያልሆኑ የፖለቲካ ፓርቲዎች የሲቪክ ማህበረሰብ ድርጅቶች እና ሌሎች በርካታ ተቋማት እንዲሁ ሂደቱ በግልጽነትና በታማኝነት ያለምንም ጣልቃ ገብነት የሌላ ሶስተኛ ወገን ፍላጎት ያልተጫነበት ሂደት እንዲሆን ትልቅ ሚናና ኃላፊነት አለባቸው ማለት ነው። መልካም እንግዶቻችን በፍትህ ሚኒስቴር ከፍተኛ አቃቢ ህግ እና የሽግግር ፍትህ ረቂቅ ፖሊሲ አዘጋጅ የባለሙያዎች ቡድን አባል አቶ ሲሳይ አስፋውና እንዲሁም በቀጥታ መስመራችን በሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ የወንጀል ህግ መምህርና የቀድሞ የሽግግር ፍትህ ባለሙያ ዶክተር ማርሸት ታደሰ ስለሰጣችሁን ጊዜና መረጃ እጅግ አድርገን እናመሰግናለን። መልካም ምሽት።